ጤና ይስጥልኝ። ከድሬ ቲዩብ ሺ ወንዙ መላኩ ነኝ። ግብፅ በሊቢያ የአይኤስ ይዞታዎች ላይ በከፈተችው ዘመቻ 40 ታጣቂዎች ተገደሉ። ግብፅ በሊቢያ አይኤስ ይዞታዎች ላይ ትላንት በጀመረችው የአየር ኃይል ዘመቻ 40 ታጣቂዎች መገደላቸው ተነግሯል። ካይሮ ይህን ዘመቻ የጀመረችው አሸባሪው አይኤስ 21 ንጹሐን ግብፃውያንን አንገታቸውን ቀልቶ እንደገደለ ይፋ ማድረጉን ተከትሎ ነው። የአይኤስ አረመናዊ ድርጊት ከጊዜ ወደ ጊዜ ዓለም አቀፉ ማህበረሰብ ክፉኛ እያስቆጣ ይገኛል። የግብፁ ፕሬዚደንት አብዱልፈታህ አልሲሲ አገራቸው አይኤስን ከሊቢያ ጠራርጋ ለማስወጣት የጀመረችውን ዘመቻ አጠናክራ ትቀጥላለች ብለዋል። የሮይተርስ ዘገባ እንዳመለከተው የሊቢያ መንግስትም ከግብፅ አየር ኃይል ጎን ለጎን በቡድኑ ላይ ጥቃት እያካሄደ ነው። ዓለም አቀፉ ማህበረሰብ በግብፃውያን ላይ የተፈጸመውን አሰቃቂ ግድያ አውግዞ በአሸባሪው አይኤስ ላይ የሚደረገው ዘመቻ ተጠናክሮ እንዲቀጥል የሚያሳስቡ ድምፆችም ከየአቅጣጫው እየተሰሙ ነው።